Hello. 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 አቤት። አይ ተናስተልኝ። Hello. ተናስተልኝ። ከሰማሎ? ማን ልበል? ገብሩ እባላለሁ። ገብሩ? ያ ከዩናይትድ ስቴትስ ኦፍ አሜሪካ የስራ ማስፈጸም ጉዳይ ዋና አስተባባሪ ነው የምደውለው። ከየት? ዩናይትድ ስቴትስ ኦፍ አሜሪካ የስራ ማስፈጸም ዋና አስተባባሪ ኮሚቴ። ስራ አፕላይ አርገሽ ነበር እና ባክግራውንድ ቼክ ስናደርግ ኢትዮጵያ ውስጥ ከዛሬ 10 ዓመት በፊት ከአብዱል ሱቅ 8 ለስላሳ ወስደሽ ነበር እና እሱ ክሬዲት አለብሽ፣ እሱን አልከፈልሽም። ያ 10 ለስላሳ ክሬዲት እዚ ባክግራውንድ ቼክ ለስራ ኤስኪዝ ሚ ቬሪ ማች ይሄ ሲሪየስ ማተር አብዱል ሱቅ የማን ነው? አብዱል ራሱ አብዱል ሱቅ ያ 10 ለስላሳ ወስደሽ እሱ ሪፖርት አድርጓል። አናውነ ደወል ዋሪ ዳለ አሜሪካ ምናም ብለኝ ስራ ፕላርገሽ ነበር ና ባክግራንድ ሽንቼ ካል ሱቅ 10 ለስላሳ ከሰርቀሻር ምናምን ነገር ነኝ። ኖ መስረቅ አይደለም፣ ወስደሽ አልከፈልሽም እና ወደ አሜሪካ መጣሽ። ኢትስ ክሬዲት ሪፖርት ክሬዲት ሪፖርት ኬስ ማይ አስ ክሬዲት አባውት ዳት ዋይ ዋይ ያ አይ ኖ ዋይ አም ሮንግ ኤክስኪውዝ ዩ ኖ አር ዩ ሲሪየስ ኦር ኪሪየስ ዚስ ኢዝ ሲሪየስ ማተር አይ ሲሪየስ ማን ኦ ማይ ጉድነስ ዶ ዩ ዶንት እኔ አብደላ እባላለሁ አልኩሽ። እንት ያገባተም አብደላ አብደ ቀርበል እንግዲህ This serious matter. Man? This is serious matter. Security of United States of America. Serious matter? Yes, sir. Yeah, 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 ኦኬ አይ በቃ እኛ አንቀጥርም። አትቀጥራ ያ እንደ ትቀልጃለህ። አትፈልግ ባይ ባይ ዘ ዌይ ዋን ዌይ ሰብዌይ ሃይዌይ ይኖረም ተክንባት ኖ አም ሲሪየስ ኤንድ ኪሪየስ ዲስ ኢዝ ሲሪየስ ማተር ሀው እሱ ፓርት ለሌላ ሰው ተፈራረበች። ሀው ዋው ካው ኤስኪዝ ሚ ቬሪ ማች ሲሪየስሊ ማናት እንግዲህ ነፍሴ፣ እንግዲህ ማንነትን ካላመጣኸው በቃ ዱ ዩር ቲንግ። ኦኬ በቃ ላመጣለች ነው ነፍሷ። በቃ ዝም ብሎ እንደዚህ ስልክ ደውዬ ሀይ ይላለሁ። ብዙ ጊዜ ሰዎች ሀይ ሀይ ይልልሽ ነው ያ ሀይ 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 በቃ ዛሴት ዛሴት ያ ዛሴት ሀይ አውሬ በቃ ሌላ ቀን ደውዬ ሀይ ሀይ ይልሻለሁ። ደብል ፓክ ኦኬ ኖ ፕሮብለም ኤኒታይም ባይ እሟ